እህቴ አንቺ ይሄ ሰው የሽ ፎቶ ፓሊሽ ነው ነገር ግን ይሄ ሰው ካንቺ ቤት በጣም በከፍተኛ ፍጥነት ተገፍቶ ሲወጣ አየው አገብቷል እግዚአብሔር አምላክ ላንቺ እፈርዳለሁ አለ ዛሬ አሜን አንቺ ከዚህ ተነሳ ልብሽ ተሰብሯል ልጅ አያለው አው አንዴ አንተ ዛሬ ደምይደርሰይ ካለው ምን ነው ቸርች ምናቆምበት ቀን ሁሉ ነው የምጣው እሪው ልጅው ዛሬ የሚፈረደውን ፍርድ ይሰማልሱ ምን እናትሷ እናቴ አባቢ የለም ቤት አንተ ትፈልጓለህ አባቱን ኦኬ አባቱን የቀማውን ዛሬ እግዚአብሔር አምላክ ይፈርድበታል አሜን አንቺን ለሌላ ነገር ማጥመድ የሚፈልጉ ሰዎች ዙሪያ መሃል በጣም ንግድ ትነግጃለሽ አንቺ በዚህ ስራ ውስጥ በጣም ብዙ ሰዎች አብሮሽ ሊተኙ ይፈልጋሉ አዎ ለምን እቺን ሴት በየሄደችበት ነው የሚተናኮላት በጣም ነፍሷ ተሰቃይቷል ምክንያቱም የምትመካበት ራስ የላትም ራሷ ተወስዷል የሚስት ራስ ባል ነው ተብሎ ተጽፏል ራስ የለም ስለዚህ ሰይጣን ብዙ ወፎች እየላከ መጠቀሚያ ላይ ያረጋት ይፈልጋል ለዚህ ጉዳይ ያጋለጣትን ያንን መንፈስ እግዚአብሔር አምላክ ቀጣዋለሁ አለ ያንቺ ባል ደግሞ የሚገርመው ነገር አሁን ከሚኖረው ሰው ጋራ አይኖርም አለ አሜን ጂና ዳቡ ሰካፓራዲ ጂና ዳቡ ሰካፓራዲ አሊ አሊ ማን ነው አባቱ ያንቺ አባት ነው ዝናሽ ማን ነው ኦኬ ወንድ ማገኝ ምንሽ ነው ባለቤቴ ነው ያብስራ ማን ነው አያያያ ዛሬ አንቺን ለብልጽግና ቀባሉ እቴ እቴ የት ሀገር ነው የምትኖሪው? እዚሁ ነው የምኖረው። እዚሁ ነው የምትኖሪው? እግዚአብሔር አምላክ ካናይ ፕሮፌሳይ ትንቢት ልናገር ወይ? አንዳንዶች መላእክቶች የእግዚአብሔር መላእክቶች ለናንተ ይዘው የመጡትን ከሰማይ ከእግዚአብሔር መልእክት እሰማለሁ አያለሁ። አንቺ ይሄ ሰው የሽ ፎቶ ፓሊሽ ነው። ያንቺ ባል ነው። ነገር ግን ይሄ ሰው ካንቺ ቤት በጣም በከፍተኛ ፍጥነት ተገፍቶ ሲወጣ በአውሎ ነፋስ ተገፍቶ ሲወጣ አየው። አገብቷል። ይሄ ሰው ታንቺ ተለይቷል። በጣም አኒካሮቫሲያ ካታፖራዲያ እግዚአብሔር አምላክ ላንቺ እፈርዳለሁ አለ ዛሬ አሜን ኢየሱስ ታካቲያ ነይ ተከታይን ጂና ካሪቫዲያ እዚህ ጋር ነይ እግዚአብሔር አምላክ እፈርዳለሁ አለ አሜን አንቺ እቴ ያለ ምንም ምክንያቱን በማታቂው ነገር ባልሽ ትቶሽ ሄዶ ሌላ ሰው ቤት ይኖራል አሁን እውነት ነው አንቺ ከዚህ ተነሳ ልብሽ ተሰብሯል በጣም ልጅ አያለው አው አንዴ አንተ ዛሬ ደምይደርሰይ ካለው ምን ነው ቸርች ምናቆምበት ቀን ነው ብሎ ነው የመጣው እሪው ልጅውን ዛሬ የሚፈረደውን ፍርድ ይሰማልሱ ዛሬ በሉ ዛሬ የፍርድ ቀን ነው በሉ ይሄ ልጅሽ ራሱ እንዳዋቂ ይጨነቃል አው ተመታቁ ሆኖ ነው የመጣው እንደ ትልቅ ሰው ይጨነቃል አንቺ ትጨነቂያለሽ በጣም ልጁ ብዙ ነገር ለምዷል አሁን ከመጣ አንድ ወሩ ነው ዚና ጋኑ ፍራክሊ ፕራዲ እግዚአብሔር ዛሬ ፈርዳለሁ አለ አሜን አንድ ሰው አሜን አሜን አላለም አሜን ክብር ለጌታ ይሁን አሜን ኢየሱስ ይባረክ አሜን ና ወንዴ ደና ነህ ወይ ደና ምን እናትሷ እናቴ አባቢ የለም ቤት አህ ዛሬ ጌታ ኢየሱስ ክርስቶስ ይወዳቸዋል አሜን አንተ ትፈልጓለህ አባቱን አህ ኦኬ አባቱን የቀማውን ዛሬ እግዚአብሔር አምላክ ይፈርድበታል አሜን ስሙኝ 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 ዛሬ ይሄ ሰው ብቻውን እስከሚቀር ድረስ የእግዚአብሔር ፍርድ ሰይፍ ይዞ ወዳለበት ሲሄዳ ያለው እቺ ሴት ብዙ አልቀሳለች እቴ አይ ሲ ስማ ያለው ዮናታ ማን ነው የሚቀርበው ሰው ነው አንቺ የምትቀርቢ ሰው ነው አኒ አቶ ፍሪካ ፓስ ያመራዲያም የት ነው አሁን ይሄ ሰው ያለው? እሺ ዱከም ነው ያለ። ዱከም ነው ያለው። ልጅ አባት ቻይና ነው ትላንትና ገብቷል። ስሚኝ አሁን በደንብ ስሚኝ። አንቺን ለሌላ ነገር ማጥመድ የሚፈልጉ ሰዎች ዙሪያ መሃል ነው ሻችን። በጣም
እኔ አሁን እዚህ ሰው ፊት አልናገርም። አንቺ ብቸኝነትሽን አይቶ ሰይጣን ሊያዝረከርግሽ ፈልጓል። ዛሬ እግዚአብሔር አምላክ ፈርዳለሁ ብሏል። አሜን። አንድ ሰው ጮሆ አሜን ይበል ባካችሁ። አሜን። ምንድነው እሺ በለው እሺ በለው። ምንድነው እሺ በለው? እቃምረከበው ሰው ነው። አንቺ እቃ የምትሸጪው የምትረከቢው ሰው ነው። ታታኪ አቦራ ሳሙራ እሺ በለው ሰው ነው። ሄይ እጆቻችሁን አንሱ። እቃ እየሄድሽ ትረከቢያለሽ ከሱ ላይ። ቅቤና ቡና ከሱ ንግድ ትነግጃለሽ አንቺ። በጣም ተመጣጣኝ። በዚህ ስራ ውስጥ በጣም ብዙ ሰዎች ካናይ ፕሮፌሰር አብሮሽ ሊተኙ ይፈልጋሉ። በጣም ተጭቶኛል። ለምን ቀጥታ እናገራለሁ? እችን ሴት በየሄደችበት ነው የሚተናኮላት። በጣም ነፍሷ ተሰቃይቷል። ምክንያቱም የምትመካበት ራስ የላትም። ራሷ ተወስዷል። የሚስት ራስ ባል ነው ተብሎ ተጽፏል። ራስ የለም። ስለዚህ ሰይጣን ብዙ ወፎች እየላከ መጠቀሚያ ላይ ያረጋት ይፈልጋል። ይሄ መንፈስ ከላዩ ላይ ይሰበራል። አሜን። ለዚህ ጉዳይ ያጋለጣትን ያንን መንፈስ እግዚአብሔር አምላክ ቀጣዋለሁ አለ። አሜን። ያንቺ ባል ደግሞ የሚገርመው ነገር አሁን ከሚኖረው ሰው ጋራ አይኖርም አለኝ። አሜን። አይ ጂና ዳቡ ሰካፓራዲያስ ሰምተሽኛል ወይ? እግዚአብሔር አምላክ ይፈርዳል። ምክንያቱም ያንቺ መንፈሳዊ ህይወት አሁን እየተነካ ነው። በጣም እኔ ተዋለው ጌታ ያለው በቃ። ምክንያቱም አንደኛ መቀደስ ትፈልጋለሽ፣ ሁኔታዎች ግን በጣም ብዙ ነገሮች እየጨመሩሽ ነው። ያኛውም ይሄኛውም ሊቆራርጥሽ የሚነሳ ነው የሚመስልሽ። እኔ ማያቸው እነኚህን ነጋዴዎች እነ ሺበለውን እነ ዮናታንን ኢቭን በጣም ሌሎችንም ሰዎች አያለው። ራውንድ አርገውሻል። how do i know እንዴት ላቅ ይችላል? ዛሬ ጌታ ሊገላግልሽ ነው አንቺ። አሜን። ጌታን አትተይም፣ ጌታን አትተይም። እግዚአብሔር አምላክ ግን አንቺ እንደማይረባ ነገር ትቶ የሄደውን ጉልበትሽ ስር ያመጣዋል። አሜን። አሁን ዛሬ አንቺ ቀን ነው። አሜን። አሜን በይ ባክሽ። አሜን። ሪካናቡሲ ካላባሪ ቫዲያማ ሶፖ ጆቺሽን ያጂ ያዛ ለልታ ያለው ክብር ከይ ፍይ ይሄ ነው ለጌታ ይሄ ነው አምላክ የምለው ይሄ ነው ደግ ቸር ያልኩት እግዚአብሔር ይሄ ነው ይሄ ነው ለጌታ ይሄ ነው አባቴ የምለው ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደው እንኳን ደስ አለሽ። አሜን። ቺካኖ ቭሪሳክሊ ፕራቮ ማባዲ ያሰፋ። እቺ ሴት ህይወቷ በጣም አሳዛኝ ህይወት ነው። በጣም ሎክ በጣም ወንድም ሴትም ሆና ኦልሞስት በቃ ነው። ዛሬ እግዚአብሔር አምላክ ታምራ። አንቺ ካና ያኖይንተር እኔ ቀባሎችን ሴት አሜን። አውሬ አይበላትም። አሜን። ልጇም እሷም አይበሉ። አሜን። አሜን በሉ ባካችሁ። አሜን። የተካደች ሰው ነች። በብዙ ሲመረ ከቷ በቃለ ሲል የሞት ፍርስ ይሸረ ሲሰብ ወደ ራሴ በክብር መንግስት እኔ እሱን የማውቀው ሰፍ እስቲ ይሄ ነው የኔ ጌታ ይሄ ነው አባቴ የምለው ይሄ ነው ደግ ቸር ያልኩት ኢየሱስ እኔ ያፈቀርኩት ይሄ ነው የኔ ጌታ ይሄ ነው አምላኬ የምለው ይሄ ነው ደግ ቸር ያልኩት እግዚአብሔር እልልታ ቼ አንቺ እቴ እግዚአብሔር አምላክ ሰማይ ከፍቶልሻል። አሜን። አንቺ ተራ ሰው አይደለሽም። አሜን። ተራ ነገር ላይ አትተኝም ከዚህ በኋላ። አሜን። እግዚአብሔር አምላክ ካንቺ ጋር ነው። አሜን። እግዚአብሔር ጠላትሽን ሰብሯል ዛሬ። አሜን። ጌታን አመስግኚ። አሜን። ይሄ ብላቴና ያላባት አይቀርም። አሜን። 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 ስለሱ አታፍሪም። አሜን። ቀባሁት በኢየሱስ ስም። ያዘው Jesus. He's anointed. ደስ ይበል። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።